ሰላም በያላችሁበት ይብዛላችሁ የመግደኛ ቤተሰቦች እንደምን አላችሁ ሁሉ ሰላም እኔ እግዚአብሔር ይመስገን ሁሉ ሰላም ነው እንድም ሙስሊሚት ወንድሞቼ አሰላሙ አለይኩም ብያችኋለሁ ረመዳን እንዴት ነው እና ደስ የሚል ረመዳን ነው እና አንድ ብለን የጀመርነው ረመዳን ዛሬ 11ኛ ቀኑን አስቆጥረናል ያው ግማሽ ድንገባ ነው በጣም ደስ ይላል ሳናቆይ እየሮጣ ነው ግን የዘንድሮው ስለም ትንሽ ይከብዳል እየሮጠም ነው ዛሬ የመጣው ሳላበዛባቸው የጌማት እና አሰራሩን ላሳያችሁ በየቤቱ የየአንዳንዳችን እንደ መልካችን ሙያ ይለያያል በርግጥ የሁላችን ሙያ አሪፍ ነው እና የአንዱ ሙያ አንዱ ቢማር መልካም ነው ምናልባት ከዛ ውስጥ ከሷ ወይ ከኔ ከአንቺ የተሻለ እኔ ላገኝ ይችላለሁ ወይም የባሰ ልታገኝ ትችያለሽ ግን ሞክሩት እና እኔ የሚጠቀመው በቀላሉ ነው እና አንድ ማንኪያ ካሜራ አርግ ያለው እና እንጂ እና ግማሽ ማንኪያ ስኳር ስኳር አታብዙ ስኳር ሲበዛ ሳይ ውስጡ በደም ድረቅ ሳይል እንትን ይላል ማለት ቶሎ የሚያጠቁር ባህሪ ያመጣል ስኳር ማለት ነው እና ትንሽ የጨው እና ከዛ በኋላ ደግሞ ትንሽ የውሃ ይጠቀማለሁ አሻኝ ሹ እንትን ዲግሪ ነሸን ይጨመራል ነሸ ጨምሮ የሚሰሩት አሉ እንቁላል ይጨመራል እኔ ግን እንቁላል አልጨምር አልጨምሮም ነሸ ማለት ይጣቀሙ እና አይው እኔ በዚህ አንድ ኩባያ እኔ አንድ ኩባያ የሚሰራው ለኔና ለሰውዬ እና ደግሞ ለሹፌሩና ለልጅቷ ነው ሌሎቹ ጌማት አይበሉም ለምን በዘይት የሚጠበስ ነገር ስለማይወዱት ይሄ ነገር የሚሰራው ለሰውዬ ብቻ ነው እና እንደ ከግማሽ የሚጠቀሙ ግሬልን በዚህ እርሾ እስከ ሁለቱም ሶስት በዚህ መጠቀም ትችላላችሁ አንድ ማንኪያ እርሾ እና ከዛ በኋላ እንትን ጨምራለሁ ኒዶ ሀለል ኒዶ ድርቅ እንዳያደርግልኝ አንድ ከግማሽ ነው የሚጠቀመው አያችሁ ይሄ ጨመርኩት ከዛ ምንም ውሃ አልጨምረውም እኔ በዚህ በለብን ብቻ ነው እጄ ልታጠብ እና እጄ ታጥብ ያለው እጄ ነው እና ከሚቀጥን እና ቢወፍር ይሻላል በኋላ ስትጠብሱት ውሃ ጨምራችሁ ያው መቀጠን ትችላላችሁ ግን ዱቄት መጨመር አይቻልም ይፈነዳል ያው ዘይት ላይ ሲፈነዳ ታውቁታላችሁ ፊታችሁ ይበላሻል እና ፊታችሁ ስለሚበላሽ እንዳታቀጥኑ ማለት አቀጥናችሁ ዱቄት ጨምራለሁ ብትሉ እንትን ይላል ችግር የለውም ቢወፍር በኋላ ሲወፍር ከወፍርባችሁ ልክ ልጠብሱ ዘይት ስታገሉ አይታችሁ ዘይት ከመግሉ በፊት ሊጣችሁ ቼክ ማድረግ አለባችሁ በእጃችሁ መታችሁ
ታያችሁ ትንሽ ጨምራለሁ ለበ ከደም ስትፈቱት በራሱ ጊዜ እየቀጠነ ነው። ያው በደንብ መምታት አለባችሁ። አያችሁ ቅድም የወፈረ ይኸው ቀጥ ነው ማለት ነው። መሬት አውርዳችሁ ግን ባርጋችሁ የምትት ሲ እኔ ለእናንተ ለማሳየት ብዬ ነው። አያችሁ የራሱ ማሽን አለ። የአብዛኛው ማሽን አልተጠቀሙ እንግዲህ በደንብ ያያችሁ ይበጅ ነው። በቃ እንደዚህ ሲሆን በኋላ ሲቦካ ትንሽ መወፈር ባህሪ ይኖራል። በቃ ከዚህ በላይ መቀጠልም መወፈር የምልበት ነው። በቃ እንደዚህ በእጃችሁ እያነሳችሁ ማየት ያለባችሁ ግን አልመታውም ብለን ምቱት። እሺ እኔ መሬት አውርጄ ብለን ሊመታ ነው። እንዴትም እንዳትል ይሄው ጌማትን እንደዚህ አብክቼ ከጨርሻለሁ። ታያችኋል ብዬ ተስፋ አደርጋለሁ። አቦከነው በኋላ እንደዚህ ግድን አድርገን ንፋስ የማይገባበት አሪፍ እቃ መሆን አለበት። ኦልሬዲ አሁን ሶስት ሰዓት ነው ያቦካሁት። በኢትዮጵያ 9 ሰዓት፣ በዚህ 3 ሰዓት ነው ያቦካሁት። ስንት ሰዓት አለን? 4፡5 እኔ ግን 5:30 ነው ያው እንትን ዘይት ላይ እንትን ምለው የሚጠብሰው እና እስከ 2:30 እስከ 2 ሰዓት መቆየት አለበት በደንብ የኮፍ እስኪል ድረስ ማለት ነው። እና አሪፍ ጌማት ነው የሚወጣው። ትወዱታላችሁ፣ ሞክሩት። በኋላ ደግሞ ስጠብስ ማሳያችኋለሁ። እሺ ውዶቼ፣ ማሮቼ ከጨረሱ ነው በኋላ ደግሞ ያችን ወደ ቦታ እንመልሳለን። እና ምናልባት ያው እናንተም የራሳችሁ ሙያ ይኖራል፣ ግን ያው ያወቁት ማሳወቅ መልካም ነው ይላል ተስፍሽ ሲናገር። ተስፍሽ ሲቲ በጣም የምወደው ስሙ እና ይሄ ኩባያ በቤታችሁ ከሌለ በብርጭቆ መጠቀም ትችላላችሁ፣ ችግር የለውም። ሙሉ ኦኬ እንዳሮላ ትንሽ ዛሬ ትንሽ ደጋ እንግዳ የለም። 10 ቀን በሙሉ ስራ በዝቶብኝ ነበር። ዛሬ ፈጣሪ ይመስገን የሚመጣ ሰው የለም። ለዛ እንደ ትንሽ ግን አውቋሉ፣ እነሱ አወቁ አውቋሉ። ጠብቆኝ እሺ። ወዳጆቼ እዚህም እያላችሁ የገጠይፍ አሰራር አሳያችኋለሁ። አንድ እንቁላል ያስፈልገናል። አንድ እንቁላል እንደዚህ እንጨምራለን። ከዛ ደግሞ ትንሽ የክምክም ፓውደር ሳታበዙ በሻይ ማንኪያ አርጉ። ትንሽ ሙሉ አይደለም ያደረኩት እኔ ያለ ስለሆነ ማንኪያ ትንሽዬ ጨው፣ አሁን ዘይት፣ አንድ ማንኪያ ዘይት ምግብ በምንበላበት ግን ያለቀ ስለሆነ ዝም ብዬ ነው የጨመርኩት። ከዛ ደግሞ 3 ማንኪያ የሀሊብ ኒዶ እንጠቀማለን። 1፡2፡3 እናንተ በምትፈልግ ግን
አንድ ኩባያ ዱቄት ስለምጠቀም አያችሁ፣ ይሄ አንድ ኩባያ ዱቄት ነው። እናንተ ግን ብዙ የምትሰሩት ከሆነ የምትሰሩት አክል ተጠቀሙት። ከዛ ይሄው አንድ ኩባያ ውሃ እንጠቀማለን። እዛው የትም ሳትሄዱ አንድ ላይ ላሳያችሁ። ከጌማቱ ጋር ያተመሳሳይ ስለሆነ ከዛ በደንብ ትችመቱታላችሁ አንድ ላይ በጣም ወፍሯል። ትንሽ ውሃ ያስፈልገኛል። አያችሁ ማሮቼ ትንሽ ውሃ ጨምሬያለሁ። ኦኬ፣ የረሳሁት ነገር አለ። እናንተ ግን አትጠቀሙ ካልፈልጋችሁ። በጣም ትንሽ ሹካር ጨምራለሁ። ካልፈለጋችሁ ሱካር አታርጉ። ግን ሱካር የአብዛኛው ምን አልጠቀምም። ትንሽ ጣም እንዲኖር ትንሽ ነው የተጠቀምኩት፣ ከጮ ያነሰ። ለምን ካበዛችሁ ገና ላዩ ሳይበስል እንትን ይላል። በደንብ መወፈር የለበትም። አያችሁም? አሁን መጥበሻችን እንጥዳለን። ቦታ እናስገባለን።